ግማሽ ሾርባ ማንኪያ ይበቃችኋል። አሁን የሱሺ አችቶ ላደርጋለሁ። አሁን ትንሽ ጨው ላደርጋለሁ። አሁን ልትማሰል የቀቀልኩት ሩዝ ላይ ልደፋለሁ። አሁን ላቅላቅለው። ጥብቅ ነው የሚለው ሩዙ። አሁን ሱሺ መስራይ ላይ ላስቲክ አድርጋለሁ። እንደዚህ እንዳይበላሽ ነው ላስቲክ አድርኩት። አሁን ሲቪድ ላደርጋለሁ። ይሄ ሲቪድ ነው ማድረገው። ሲቪዱ ላስቀምጧለሁ። አሁን ሩዝ ላደርጋለሁ። እንደዚህ አድርጋችሁ አስተካክሉት። አሁን ፊላዴልፊያ ቺዝ ላደርጋለሁ። መስራት እንዲመችኝ በዚህ ዕቃ ሞልቻለሁ። አሁን ፊላዴልፊያ ቺዝ ላደርጋለሁ። እስኪ ልትቀመስ። በጣም ልትጥማለች። አሁን ኪውከምበር ላደርጋለሁ። በዚህ መልኩ ይደረጋል። አሁን የተጠበሰ ሳልመን ላደርጋለሁ። አሁን እጠቀልለዋለሁ። እዚህ ጋር ውሃ ላደርጋለሁ እንዲጣበቅልኝ። ተጠቀለለች። ጉብዘሽ ውጪ። እስኪ አሁን ከፍተን እንያት። ተጠቅልላለች። አሁን ልትቆራረጥ። እያችሁ ተቆራርጡ። አስተካክዬ ላሳያችሁ። ትራ አይመስሉም? እያቸው they look like a worm። ሚያምር ሱሺ ሰራው። አሁን ልቅመሰው። ቸኩያለሁ። አሁን በቾፕስቲክ ልትበላ። ዋኘች። ሱሺ እንደምጥም ሱሺ ነው። በጣም ነው የሚጥመው። ይደገም። እናቴ የምትወደው ምግብ ነው። ስበላ ቀናች። ዩ ማማ ዩ ገኒት የሚናት ጣፍቶ ብታችሁ ስሩ። ብትፈልጉ ካልኮሚ ላይ ታፉኝ። ኮፒ ሼር አድርጉ። ከፈለጋችሁ ፎሎ አድርጉ። ባይ ባይ።